Sost muzoch aluñ nebel, and hula sost, sost muzoch aluñ. Kanazi sost muzoch lai, sint bedemmer no, sint bedemmer. Asser muzoch yeminoruñ. Sost muzoch aluñ, sint bedemmer bacho no, asser muzoch yeminoruñ, and hula sost arat ames sid de sabat sim zetting asser, asser muzochin no mefelegos leziga ye good deling. ቁጥር አለ ማለት ነው 3 ሲደመር የሆነ ቁጥር 10 እንዲሞላልኝ ወይም 10 ሙዞች እንዲኖሩኝ 3 ላይ ስንት ሙዞች መጨመር አለብኝ እንግዲህ እዚህ ጋር 3 ሙዞች አሉኝ ብያለሁ አይደለም 3 ሙዞች ስለዚህ አሁን ልጨምርባቸው 10 እንዲሞሉልኝ 4 ቀደም 3 ነበሩኝ አሁን ይሄ አራተኛ ሙዝ ነው 5 አምስተኛ ሙዝ 6 ስድስተኛ ሙዝ 7 ሰባተኛ ሙዝ 8 9 ዘጠነኛው 10 አሁን 10 ሙዞች ሞሉልኝ አይደለ እዚህ ጋር 1 2 3 4 5 6 7 8 9 10 10 ሙዞች እንደፈለኩት 10 ሙዞች አሉኝ ስለዚህ ስንት እዚህ ጋር 3 ነበሩ እዚህ ጋር የሆነ ቁጥር ጨመርኩባቸው አሁን 10 ከዚህም 10 ሙዞች አሉኝ ማለት ነው ስለዚህ ስንት ነው የጨመርኩት ከቀደሞቹ 3 ላይ 1 2 3 4 5 6 7 7 ሙዞችን ስጨምርባቸው እነዚህን 7 ሙዞች ላይ ከቀደሞቹ 3 ላይ እነዚህን 7 ስጨምር 10 ሙዞች አገኘው ማለት ነው 3 ላይ 7 ስጨምር ስለዚህ የጎደለኝ ቁጥር 7 ነው ማለት ነው አይደለም 3 ላይ 7 ስጨምር 10 አገኘው ስለዚህ እዚም 10 እዚም 10 አለኝ ማለት ነው እስቲ እንቁጠራቸው 1 2 3 4 5 6 7 8 9 10 ሙዞች አያቸው አይደል በቀኝ በኩል 1 2 3 4 5 6 7 8 9 10 በቀኝ በኩል 10 ሙዝ ስለዚህ እኩል ነው ማለት ነው በግራ በኩልም በቀኝ በኩልም